ሰላም ሰላም እንዴት ናችሁ? እንኳን ወደ ቻናሌ በሰላም መጣችሁ። ዛሬ የእርድ ሻይ ነው ምሰራላችሁ። የእርድ ሻይውን እየሰራን ደግሞ ምን ምን ጥቅሞች አሉት የሚለውን አብረን እናያለን። የሚያስፈልጉን ነገሮች ስናይ የመጀመሪያው እርድ ነው። እርድ አለን፣ ይሄው ግማሽ ማንኪያ ያክል ማለት ነው፣ የሻይ ግማሽ ማንኪያ። ከዛ ዝንጅብል፣ ደረቁንም መጠቀም ትችላላችሁ፣ እርጥቡ ጣዕሙ ደስ ስለሚል ነው እየተጠቀምን። ሁለተኛው ደግሞ ቀረፋ ነው፣ ወይ ቅርፊቱን ወይም ደግሞ ፓውደሩን። ስንቀጥል ደግሞ ንጹህ ውሃ ነው የሚያስፈልገን። ለአንድ ብርጭቆና አንድ ብርጭቆ ከግማሽ የሆነ ውሃ እናደርጋለን። ምክንያቱም የምንጠቀመው ውሃ ለሰባት ደቂቃ ያክል ስለሚንተከተክ ግማሿ ያንን ለማካካሻ ስለምትሆን ውሃችንን እንጨምራለን። ተጨማሪ እንጨምራለን ያልኳችሁ ይቺ ናት። አንድ ከግማሽ ያልኳችሁ ይሄን እንጨምራለን። በቀጣይ ደግሞ እርዳችንን ነው የምንጨምረው። ያዘጋጀናት ግማሽ ማንኪያ እርድ ናት። እሱን እንጨምራለን። ዝንጅብሉንም አብረን እንጨምረዋለን። መጨረሻ ላይ ደግሞ የቀረን ቀረፋ ነው የምንጠቀም። የእርድ ሻይ ለጤና ብዙ ጠቀሜታዎች አሉት። ለምሳሌ የመገጣጠሚያ ህመምን ይቀንሳል። ኮሌስትሮልን የመጥፎ የምንለውን ኮሌስትሮል ኤልዲኤልን እንዲቀንስ በሰውነት ውስጥ ያደርጋል። ስለዚህ ለልብ በሽታና ለስትሮክ እንዳንጋለጥም ይረዳናል። ከፍተኛ የሆነ የመርሳት ችግር የሆነውን አልዛይመርንም ለመከላከል ይረዳል። የእርድ ሻይ በውስጡ አንታይ ኢንፍላማቶሪና አንታይ ኦክሲዳንት ባህሪ ስላለው ካንሰርን ይከላከላል። በሽታ የመከላከልንም አቅም ያሳድጋል። ለምግብ መፈጨትም በጣም ጠቃሚ ነው። በተጨማሪም የስኳር መጠንን በሰውነት ውስጥ ይቆጣጠራል፣ እንዲሁም የስኳር ህመምንም ይከላከላል። ሳምባም እንዳይጎዳና አተነፋፈስም የተሻለ እንዲሆን ያግዛል። የአይን ብሌን እብጠትንም ለማከም ይረዳል። ሻዩ እየተንተከተከ በሚሄድበት ጊዜ መጀመሪያ ከነበረው አረፋውን እየከተተ ይሄድና ንጹህ ነው የሚሆነው፣ እንደምታዩት ማለት ነው። ልክ እንደዚህ አረፋውን ጥርት አድርጎ ንጹህ በሚሆንበት ጊዜ ለማውጣት ብቁ ይሆናል ማለት ነው። ስለዚህ እሳታችንን እናጠፋና ለአንድ ደቂቃ ያክል አቆይተን ከዛ በኋላ መቅዳትና መጠጣት እንችላለን። ስትፈልጉ ይህንን ሻይ ያለ ስኳር እንዲሁም ደግሞ ትንሽዬ ስኳር ጨምራችሁ መጠቀም ትችላላችሁ። እንደ ፍላጎታችሁ ነው። ማርም ማድረግ ትችላላችሁ። ይህ በስኳር ስለምጠጣ በስኳር አድርጌ እንጠጣዋለሁ ማለት ነው። ይህንን ሻይ በሳምንት አንድ ጊዜ ቢበዛ ደግሞ ሁለት ጊዜ እያዘጋጃችሁ ብትጠጡት የጤና ጥቅሞቹንም ከማግኘት በተጨማሪ ቦርጭንም ለማጥፋት ይረዳችኋል። አንዳንድ ሰዎች ደግሞ አሁን ካሳየኋችሁ በተጨማሪ ሎሚም ጨምረው ይጠቀማሉ። ሎሚ የምትጨምሩ ከሆነ ግን ጨጓራችሁን የማያቃጥላችሁ ከሆነ ነው። ለብዙ ሰው አይስማማም ሎሚ።
اردن مگبوس کامچ امر به تچ اماری اندزی ورک آمی هونه شای سرتاشو به متداد آهنی تقلت اوتن اینات کموچ مغنت شل لاتو اندام متایوس دگمود ارد بلونو راسو کل لبلومیود آلاتو ایتاتوال من ماینت ماتلیال تا دگم کو گن وست اولا یان نه کلم خانه تلایلو یا اندام متایوس تنشی ایناتی آلاتو تیستم دستیلا لیزین جبلون یک عرفاوم تا امسالله کنجو شاینو لذاری هنن بر از دکا جولاتو سامنت بالیلا ویدیو اسکمن نگنن لامت سعی دگاف ناستید کلا بیام سعی کو بزدی سناب بتاشوال ملکام سامنتیون لاتو.